መቼም በዚህ ዘመን ለስራችን ወይንም ደግሞ ለግል አገልግሎታችን የሚውሉ ኮምፒውተሮችን ለመግዛት እንግዲህ ወደ የሱቆቹ ስንሄድ እንግዲህ የመጀመሪያ ጥያቄ ኮር i7 ነው ኮር i5 ነው ወይንስ ኮር i3 ነው እምንፈልገው የሚለውንና ምን አይነት ስራ ለመስራት የትኛው ኮምፒውተር ነው የሚያስፈልገን የሚለውን ጥያቄ ዛሬ በዚህ ቪዲዮ ኮር i3 ኮር i5 እና ኮር i7 ምንድናቸው ምንድነው basically ዩነታቸው ለኛ ስራ የሚያስፈልገን የትኛው ነው የሚለውን ጥያቄ እምንመልስ ይሆናል ማለት ነው። ሰላም ሰላም ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንደምን ዋላችሁ? ባማን ሁሉ ፒስ እግዚአብሔር ይመስገን አለውላችሁ። ሳምንቱ እንዴት ነበር? እኔ ጋር ሁሉ ሰላም ሁሉ መልካም። እንግዲህ ለዛሬ ደግሞ መግቢያዬ ላይ ለማሳየት እንደሞከርኩት ኮምፒውተሮችን ስንገዛ መሰረታዊ የሆነውን የመጀመሪያ ጥያቄ ኮር i3 ኮር i5 ኮር i7 ኮምፒውተሮችን ነው ወይ የምትፈልጉት የሚለውን ጥያቄ እንግዲህ ለመመለስ የሚያስችል እውቀት እንድንይዝ እንግዲህ ተመልካቾች ይህን ጥያቄ ከመመለሳችን በፊት ኮር ማለት በመጀመሪያ ደረጃ ምንድን ነው የሚለውን ማወቅ ስለሚገባን ቀለል አድርገን እንመልከት። እንግዲህ ኮር ማለት እንግዲህ የኮምፒውተራችን የሴንትራል ፕሮሰሲንግ ዩኒት ጭንቅላት ወይም ብሬን አድርገን መውሰድ እንችላለን። ያ ማለት እንግዲህ ዋናውን ኢንስትራክሽኑን ከኛ የምንሰጠውን ወይም የምናዘውን ትእዛዝ ተቀብሎ እንግዲህ ካልኩሌሽኖችን የሚሰራው ጽሁፎችን፣ ቴክስቶችን ኤዲት የሚያደርገው ዋናውን ስራ የሚሰራው ብሬኑ ይህ ኮር የሚባለው ነገር ነው ማለት ነው። እንግዲህ ኮር i3 የሚባሉት ኮምፒውተሮች እንግዲህ በመሰረታዊነት ሁለት ኮሮችን ይጠቀማሉ። ሁለት ፊዚካል ኮሮችን ይጠቀማሉ። ቅድም እንደነገርኳችሁ ኮር ማለት ዋናው ብሬን ኦፍ ዘ ኮምፒውተር ነው። ስለዚህ የሁለት ኮሮችን እንደ አይምሮ በመጠቀም እንግዲህ የሚሰራ ኮር i3 ኮምፒውተሮች ናቸው ማለት ነው። እንግዲህ ከዚህም ከሁለት ኮሮች ጋር ሃይፐር ትሬዲንግ የሚባል ቴክኖሎጂ አብሯቸው አለ ማለት ነው። እንግዲህ ሃይፐር ትሬዲንግ የሚባል ቴክኖሎጂ የሚያገለግለው እንግዲህ አንዱን ፊዚካል ኮር በምናብ እንደ ሁለት እንዲያገለግል በመክፈል ፓርት በማድረግ የሚያገለግል ይሆናል ማለት ነው። ስለዚህ እንግዲህ ኮር i3 ላፕቶፖች ሁለት ፊዚካል ኮር ቢኖራቸውም እንግዲህ አራት ቨርቹዋል የሆኑ ኮሮች አንዱን እንደ ሁለት አንዱን እንደ ሁለት ወደ አራት የሚሆኑ እንግዲህ ቨርቹዋል ኮሮች ይኖሩታል ማለት ነው። ከዛም ውጭ እንግዲህ ከሶስት እስከ አራት ኤምቢ ካች ሚሞሪ ያለው ነው። እንግዲህ ውድ ተመልካቾቼ ካች ሚሞሪ ማለት እንግዲህ የኮምፒውተራችን ቴምፖራሪ ሚሞሪ፣ አነስ ያለ ሚሞሪ ለምሳሌ ድህረ ገጾችን አክሰስ ስናደርግ የሚመዘገቡ ሬጅስተር የሚያደርጉ ለሚቀጥለው ዙር ያንን ድህረ ገጽ ስንጎበኝ ፈጠን ብሎ አክሰስ እንድናደርገው የሚያደርግ የካች ሚሞሪ የሚባል የቴምፖራሪ ሚሞሪ ስፔስ አለ። አነስ ያለች ሚሞሪ ስፔስ ማለት ነው። ያን እንግዲህ ካች ሚሞሪው የኮር i3 ከ3 እስከ 4 ሜጋባይት የሚሆን ካች ሚሞሪ ነው ማለት ነው ያለው። እንግዲህ ይህ መጠነኛ ፐርፎርማንስ ያለው ኮምፒውተር በብዛት እንግዲህ ለብሎገሮች፣ ለጸሐፊዎች እንዲሁም ደግሞ ኖርማል ኢንተራክሽን ለማንበብ የሚጠቀሙ ሰዎች እንዲጠቀሙት ይመከራል ማለት ነው። ኮር i3 እንግዲህ በዋጋውም ደረጃ ከሌሎቹ ከተቀሩት የኮር i5 እና ኮር i7 ማለት ነው አነስ ባለ ዋጋ የሚገኝ አይነት የኮምፒውተር አይነቶች ናቸው ማለት ነው። በዚሁ አይነት ወደ ኮር i5 ስንሄድ እንግዲህ ኮር i5 ኮምፒውተሮች ከሁለት እስከ አራት ፊዚካል ኮሮች ያሏቸው ናቸው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ አብዛኞቹ ኮምፒውተሮች እዚህ ጋር ግልጹን ለመናገር አራት ኮሮች ፊዚካል ኮሮች ናቸው አሉት። ግን ሁለት የሚለውን የጨመርኩበት አንዳንድ እንግዲህ የሞባይል አይነት ዲቫይሶች፣ የታብሌት አይነት ዲቫይሶች በኮር i5 ሆኖ እንግዲህ ዱዋል ኮርን ስለሚጠቀሙ ኢንክሉሲቭ ለማድረግ ነው ማለት ነው። ግን ከሁለት እስከ አራት ፊዚካል ኮሮች አሏቸው። ነገር ግን የኮር i5 ኮምፒውተሮች ቅድም የነገርኳችሁን ሃይፐር ትሬዲንግ ወይም ኮር i3 ላይ ያለውን አንድን ኮር እንደ ሁለት ቨርቹዋሊ በምናብ ከፍሎ መጠቀም ቴክኖሎጂ ኢንክሉድ አልተደረገለትም ኮር i5። ስለዚህ ኮሮቹ ፊዚካል ኮሮቹ ብቻ ናቸው ማለት ነው የሚሰሩት። አራት ከሁለት እስከ አራት ፊዚካል ኮሮች አሉት። ከዛም ውጭ እንግዲህ
turbo boosting imibal technology include hono betal he turbo boosting technology imibalo Core i5-osh lay yetekatetew turbo boosting technology ngidi computerochachin i central processing unitacho srawochin lemesrat ngidi cycle yadergallu beyesekendu cycle yadergallu ya besekend imizurut zuret ngidi yemilekaw be gigahertz no yanen gigahertz ngidi ከአንድ እስከ 3 በብዛት እንግዲህ ኮምፒውተሮች ላይ ያለው ከአንድ እስከ 3 ነጥብ ምናምን ድረስ ጊጋሃርዞች አሉ ማለት ነው። ያንን ጊጋሃርዝ ለምሳሌ 3.2 ጊጋሃርዝ ያለው ኮምፒውተር እንግዲህ በቴክኒካል አጠራር ክሎክ ስፒድ ይባላል። 3.2 ጊጋሃርዝ ያለው ኮምፒውተር 3.2 ቢሊየን ሳይክሎችን በሰከንድ ያደርጋል ማለት ነው። ይሄ ደግሞ ቱ ዘ ማክሲመም እስከ 3.2 እስከ መጨረሻው ድረስ እንዲጠቀም የሚያስችለው እንግዲህ ይሄ ቱርቦ ቡስቲንግ የሚባለው ቴክኖሎጂ ኮር i5 ላይ እንግዲህ የተካተተ ቴክኖሎጂ ነው ማለት ነው። ከዛም ውጪ እንግዲህ የካች ሜሞሪው ከኮር i3 በተሻለ እንግዲህ ወደ 6 MB የካች ሜሞሪ ያለው ነው። በዚህም እንግዲህ በካች ሜሞሪ ከኮር i3 የተሻለም ነው ማለት ነው። በፓወር ረገድም በግራፊክስ ፕሮሰሲንጉ የተሻለ ከኮር i3 የተሻለ ፕሮሰስ ማድረግ ስለሚችል እንግዲህ ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች ከ ኮር i3 በተሻለ የግራፊክስ ኮንተንቱም የተሻለ ስለሆነ ፓወርም እንግዲህ ኤሌክትሪክ ፓወርም ኮር i3 በተሻለ ኮንሱም ያደርጋል ማለት ነው። እንግዲህ እንደዚህ አይነት ኮምፒውተሮች እንደኔ አይነት ፕሮግራመሮች ካላችሁ እንዲሁም ደግሞ ዌብ ዴቨሎፐሮች ካላችሁ እንዲሁም ቀለል ያለ የቪዲዮ እና ፎቶ ኤዲቲንግ የምትሰሩ ለዩቲዩብም ሊሆን ይችላል ለተለያየ አገልግሎት ቀለል ያለ የቪዲዮ ኤዲቲንግ የምትሰሩ ሰዎች እንግዲህ እነኚህን ኮር i5 ኮምፒውተሮች ብትጠቀሙ መልካም ነው ማለት ነው። በዋጋም ደረጃ ከኮር i3 በተሻለ ከፍ ያለ ዋጋ የሚያወጡ አቨሬጅ አይነት ፕራይስ ያላቸው ኮምፒውተሮች ናቸው ማለት ነው። እንግዲህ በመጨረሻ ላይ የምናገኘው ኮር i7 የሚባሉትን ኮምፒውተሮች ነው። እንግዲህ እነኚህ ኮር i7 ኮምፒውተሮች ከ2 እስከ 8 ኮሮች የሚጠቀሙ ይሆናል። አሁን እንግዲህ ቀደምም ነገራችኋለሁ ሁለትን የጨመርኩት እንግዲህ አንዳንድ ኮር i7 ሆኖ የሞባይል አይነት ዲቫይሶች ታብሌቶች ላይና አነስ የሚሉ የፖርታብል ዲቫይሶች ላይ እንግዲህ ባለ 2 ኮሮች ኮር i7 ኮምፒውተሮች ሊገኙ ስለሚችሉ ነው ማለት ነው። ነገር ግን እስከ 8 አብዛኞቹ ኮምፒውተሮች ኮር i7 ኮምፒውተሮች 8 ፊዚካል ኮሮች ያሏቸው ናቸው ማለት ነው። ከ2 እስከ 8 ፊዚካል ኮር በኢንክሉሲቭ እንግዲህ አላቸው ማለት ነው። እንግዲህ ሁሉም የኮር i7 ኮምፒውተሮች እንግዲህ ሃይፐር ትሬዲንግ የሚባለውን ቴክኖሎጂ ይጠቀማሉ። ቅድም እንደነገርኳችሁ ሃይፐር ትሬዲንግ አንድን ፊዚካል ሜሞሪ እንደ 2 መጠቀም ነው ማለት ነው። ስለዚህ 8 ፊዚካል ኮር ካለው 16 ቨርቹዋል ኮሮች ይኖርታል ማለት ነው። ስለዚህ 16 ኮሮችን የመጠቀም እስከ 16 ቨርቹዋል ኮሮችን የመጠቀም አቅም አለው ማለት ነው ኮር i7 ኮምፒውተሮች። ከዚህም በተጨማሪ እንግዲህ ቱርቦ ቡስቲንግ የክሎክ ስፒድ እስከ መጨረሻ ማክሲመም ስፒዱ ድረስ የሚፈጥንበት ይሄ ቱርቦ ቡስቲንግ ያልኳችሁ ቴክኖሎጂም እንግዲህ ኮር i7 ኮምፒውተሮች ላይ የተካተቱ ናቸው ማለት ነው። ስለዚህም እንግዲህ እጅግ በጣም በርደን ያላቸውን ከባባድ ስራዎችን ለመስራትና ሄቪ ዲዩቲ የሆኑ ስራዎችን ለመወጣት የሚያስችል ጠንካራ ፕሮሰሲንግ ያለው ኮር i7 ኮምፒውተሮች ናቸው ማለት ነው። በዚህም እንግዲህ በተመሳሳይ የካች ሜሞሪ እስከ 8 MB ካች ሜሞሪዎችን መያዝ የሚችሉ ናቸው ማለት ነው። ስለዚህ እንደዚህ አይነት ኮር i7 ኮምፒውተሮች እንግዲህ ከፍተኛ ስራ ለሚሰሩ እንደዚህ ጌመሮች ዓለም አቀፍ ጌመሮች እንዲሁም ደግሞ እንግዲህ የከፍተኛ ኤዲቲንግ ሶፍትዌር ተጠቃሚዎች እንደ አፍተር ኢፌክት አይነት የኤዲቲንግ ተጠቃሚዎች እንዲጠቀሙበት የሚመከር ከዛም ውጪ እንግዲህ ኢንጂነሪንግ ትልልቅ የማትላብ አይነት ሶፍትዌሮችን በእንደዚህ አይነት ኮምፒውተሮች ብንጠቀም በኮር i7 ኮምፒውተሮች ብንጠቀም እንግዲህ ፕሮሰሲንግ ስፒዱ ሳይቸገር ቀለል ባለ ኮምፒውተራችን ሳይጨናነቅ እንዲሰራ የሚያስችል ይሆናል ማለት ነው። እንግዲህ ኮር i7 ኮምፒውተሮች ከኮር i5 እና ከኮር i3 ኮምፒውተሮች ዋጋቸው ወደድ ያለና expensive ነው ማለት ነው። እንግዲህ ለዛሬ ለማስረዳት እንደመከርኩት ኮር i3 ኮር i5 ኮር i7 ኮምፒውተሮችን በዚህ መልኩ እንግዲህ ተመልከተናቸዋል ማለት ነው። ሐሳብ አስተያየቶቻችሁ በዚህ ቪዲዮ ኮሜንት ስር እንድታስቀምጡልኝ እጠይቃችኋለሁ። ስለነበረን ቆይታ በጣም ነው የማመሰግነው። ፋኑኤል ነበርኩ አብራችሁ ነበርኩት። አዲስ ከሆናችሁ ሰብስክራይብ በማድረግ ከጎን የምትገኙዋን የደውል ምልክት በመጫን እንግዲህ ሁል ጊዜ የምንሰራቸውን አስተማሪ የቴክኖሎጂ ቪዲዮዎች እንዲሁም ደግሞ አዝናኝ ቪዲዮዎቻችንን እንድትካፈሉና ቤተሰብ እንድትሆኑ ጋብዛችኋለሁ። ላይክ በማድረግ ሼር በማድረግ እንድትተባበሩ እጠይቃችኋለሁ። ስለነበረን ቆይታ በጣም ነው የማመሰግነው። ይመቻችሁ። ኢትዮቴክ ቦንስ